የተባበሩት መንግስታት ድርጅት የሰብዓዊ ጉዳዮች ማስተባበሪያ ቢሮ ኦቻ ጥር 5 ቀን 2015 ዓ.ም ተመረጠ ባወጣው መግለጫ በሰሜን ኢትዮጵያ የሚሰጣቸው አገልግሎቶች መሻሻል እንዳለ ገልጿል። ድርጅቱ በአፋር፣ አማራና ትግራይ ክልሎች የሚሰጣቸውን የሰብዓዊ ረድዔቶች ስራ አስፋፍቶ መቀጠሉን ቢያመላክትም ደርሰባቸው ያልቻሉ ስፍራዎች መኖራቸውንም ግን አልሸሸገም። ባለፈው ጥቅምት 23 ቀን 2015 ዓ.ም ተመረጠ በደቡብ አፍሪካ ፕሪቶሪያ ከተደረሰው የሰላም ስምምነት ወዲህ ከ127 ሺህ ቶን በላይ ምግብ ወደ ትግራይ ክልል መላኩም ተገልጿል። በዚህም 8 ሚሊዮን ሰዎችን ተደራሽ ማድረግ መቻሉን የመንግስታቱ ድርጅት ዋና ጸሐፊ ተባባሪ ቃል አቀባይ ፍሎረንሺያ ሶቶኒኖ አስታውቋል። ምንም እንኳን በሰሜን ኢትዮጵያ ያለው ወቅታዊ ሁኔታ በአንጻራዊነት ምቹ ቢሆንም በደቡባዊ አማራ፣ አጎራባቹ የኦሮሚያ ክልል አካባቢዎች የሚፈጠሩት ግጭቶች ከአማራ ክልል ሰሜን ሸዋ፣ ደቡብ ወሎና ምዕራብ ጎጃም በርካቶች እንዲፈናቀሉ ምክንያት መሆኑን ቃል አቀባዩዋ አመላክተዋል። ታሪካዊ ሲል የጠሩት ድርቅም የደቡብና ምስራቅ ኢትዮጵያ ክፍሎችን ጨምሮ የምስራቅ አፍሪካን ሰፊ ስፍራዎች መከሰቱን ጠቁመዋል። We and our partners aim to reach 17 million people with food, water, health and agriculture support among other assistance. የተባበሩት መንግስታትና አጋሮቹ 17 ሚሊዮን ሰዎች የምግብ፣ ውሃ፣ ጤናና የግብርናን ጨምሮ ሌሎች ድጋፎችን እንዲያገኙ እየሰሩ ነው። ኦቻ በኦሮሚያና ሶማሊያ ክልሎች የኮሌራ ወረርሽኝ መቀስቀሱንና 1000 ሰዎች መጠቃታቸውን ማወቅ ችሏል። ወደ 1 ሚሊዮን የሚጠጉ ሰዎች በከፍተኛ አደጋ ውስጥ ይገኛሉ። በአፍ የሚሰጥ ክትባት ንቅናቄ ተጀምሯል። እስካሁንም 33 በመቶ ያክል ሰዎች ጭን መሸፈን ተችሏል። የፍላጎቱን መጠን ከግምት ውስጥ በማስገባት ተጨማሪ ፈንድ ይግድ ያስፈልጋል። ለዚህ አመት የሚያስፈልጉ የፋይናንስ ጉዳዮችን ያጠናቀቀን ነው። በነበሩበት ከፍ ብለው እንደሚቀጥሉም ይጣበቃል። Scale of the needs, additional funding is critical. Financial requirements for this year are being finalized and expected to remain high. ባለፈው አመት ለኢትዮጵያ ሰብዓዊ እርዳታ ከሚያስፈልጋት 3.3 ቢሊዮን ዶላር የተገኘው ከግማሽ በታች እንደነበረም ቃል አቀባዩ አስታውሷል። በሌላ በኩል የአሜሪካ ስቴት ዲፓርትመንት በእለታዊ ጋዜጣዊ መግለጫው ስለ ኢትዮጵያ ጉዳይ ማብራሪያ ሰጥቷል። መግለጫውን የሰጡት የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኔድ ፕራይስ እለታዊ ሪፖርታቸውንም ባልተለመደ መልኩ የጀመሩት በኢትዮጵያ ጉዳይ ነበር። በፌዴራሉ መንግስትና ህወሓት መካከል የተፈረመው የሰላም ስምምነት 3ኛ ወሩን እንደደፈነ ያስታወሱት ፕራይስ ፊርማው ደም አፋሳሹን ጦርነት እንዳቆመው ገልጿል። Over the past 3 months we have seen important progress by the parties in implementing ባለፉት 3 ወራት የሰላም ስምምነቱን ከመተግበር አኳያ ወጥነትና እርግጥ ያሳየ ያለ የሰብአዊ እርዳታ ማድረስ ለሽግግር ፍትህ ሂደት የሚሆኑ የቅድሚያ ንግግሮችን ጨምሮ ቁልፍ ጉዳዮች ዙሪያ መሻሻሎች አሉ። የመሰረታዊ አገልግሎቶች፣ ኤሌክትሪክ ኃይል፣ ቴሌኮሙኒኬሽን፣ ባንክ፣ ዳግም ስራ መጀመር፣ የከባባር ጦር መሳሪያዎች ትጥቅ መፍታት እንዲሁም ባለፉት 2 ሳምንታት የኤርትራ ጦር ሰራዊት ከትግራይ ክልል ወደ ኋላ ማፈግፈግ መሻሻሎች ታይቶበታል። ቃል አቀባዩ ሁሉም ወገኖች የጀመሩትን አጠናክረው እንዲቀጥሉ አሳስበዋል። ባለፈው ጥር 21 ቀን 2023 እንደ አውሮፓውያን አቆጣጠር የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንና ጠቅላይ ሚኒስትር አብይ አህመድ በስልክ መወያየታቸውን ያስታወሱት ቃል አቀባዩ ዩናይትድ ስቴትስ በአፍሪካ ህብረት የሚመራው ልዑክ የሚያከናውነውን ስራ እንደምትደግፍ ማረጋገጣቸውን አውስተዋል። በኢትዮጵያ ዘላቂ ሰላም እንዲረጋገጥ፣ በኦሮሚያ ክልል ያለው ግጭትና የሰብአዊ መብቶች ጥሰት መቋጫ እንዲያገኙ መወያየታቸውንም አስታውሰዋል።